የእግዚአብሔር ስም የተባረከ ይሁን። ሰላም ለእናንተ ይሁን። እንደምን አላችሁ? ሃሌሉያ። ዛሬ ደግሞ የደስታ ቀን ነው። ኢየሱስ ክርስቶስ ለኔና ለእናንተ በመስቀል ላይ በመሞቱ ሞትን አሸንፈው በመነሳቱ ለማያልፈው ርስት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል መጽሐፍ ቅዱሳችን ሲናገር። ስለዚህ ሁልጊዜ የትንሣኤ ልጅ ስለሆነ ሁልጊዜ ወገኖቼ በጌታ ደስ ይለን ይገባል። ተስፋችን የጸና ነው። ተስፋችን ጽኑ ነው። ተስፋችን ሕያው ነው። እነሆ ለማይጠፋ ርስት ሃሌሉያ፣ ሁለተኛ የወለደን ለማይጠፋ ርስት ወራሽ ያደረገን የእግዚአብሔር ልጅ ስሙ የተባረከ ይሁን። እሱ በመሞቱ እኔና እናንተ አንድ አደረገን። እሱ በመሞቱ ከአባቱ ከነገድ ከቋንቋ ከወገን ሁሉ አንድ አድርጎ ለእሱ ክብር መንግሥት ወራሽ አደረገን። የእግዚአብሔር ስም የተባረከ። እሱም በማመናችን የሕይወት መዝገብ ደግሞ እንዲጻፍልን ሆነልን። እንደገናም ደግሞ ጠባቂ እንዲኖረን በቀን በሌሊት እንዲጠብቁ መላእክቶችን ስለኛ ያዛል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ነው በቀን በሌሊት ስለ አንተ መላእክቶችን ያዘላቸዋል። እነሆ በእግርህ እንኳን እንዳትሰናከል በእጆቻቸው ይደግፈዋል ያነሰዋል። በቀን በሌሊት ከሌሊት ከሚበረው በቀን ከሚበረው ከክፉ መናፍስቶች ሁሉ የሚጠብቁን መላእክቶችን ጌታ ኢየሱስ ልኮልናል። የእግዚአብሔር ስም የተባረከ። ወገኖቼ ሆይ እኛ እንደኛ የከበረ እንደኛ ያለ ተስፋ ያለው ሰው የለም። ብቸኛ አይደለሽም፣ ብቸኛ አይደለህም። ይህን ወንድም ጌታ ካንተ ጋር አለ፣ መላእክቶች ካንተ ጋር አለ፣ ሰማይ ካንተ ጋር አለ፣ አብ ካንተ ጋር፣ ወልድ ካንተ ጋር፣ መንፈስ ቅዱስ አንድ አምላክ ካንተ ጋር ካለ ሁሉ በሁሉ ነው ጌታ። ሃሌሉያ። በቃሉ ያናግርሃል፣ በቃሉ ያጽናናሃል። እህቴ ያጽናናሻል፣ ያበረታሻል። ተስፋሽ ኢየሱስ ነው። ስለዚህ በጌታ በኢየሱስ ክርስቶስም ተስፋ እንዳትቆርጡ፣ ወደኋላ እንዳትሉ፣ ወደፊት እንጂ ወደኋላ እንዳትሉ። እግዚአብሔር የሰጣችሁ ተስፋ ይፈጸማል። ተስፋ የሰጠው የታመነ ነው ይላል መጽሐፍ ቅዱሳችን ሲናገር። ዛሬ ወገኖቼ ሆይ ላስተምራችሁ አይደለም ልሰብካችሁ የእግዚአብሔርን ቃል ይዤ መጥቻለሁ ዛሬ። ሃሌሉያ። ከዛ በፊት አብረን ጸልያለን። አዳዲሶች ካላችሁ ዌልካም። እነሆ ደግሞ ኮሜንት መስጠታችሁና ደግሞ እንደገናም ደግሞ ሰብስክራይብ ማድረጋችሁን አትርሱ። ጌታ ከኛ ጋር ነው። በዌብሳይታችን ደግሞ መመልከት ትችላላችሁ። መጽሐፎች አሉን፣ እንደገናም ደግሞ ካሴቶች አሉን፣ እንዲሁም ደግሞ የተለያዩ ፕሮግራሞች አሉን። የሚሽን ፕሮግራም፣ የባይብል ስቴዲ ፕሮግራም፣ የተለያየ ፕሮግራሞች ስላሉ እዛ ገብታችሁ የእግዚአብሔርን ቃል መስማትና መማር ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። www.mebratuministry.com ብላችሁ መግባት ትችላላችሁ። እንዲሁም ደግሞ በዩቲዩባችን ደግሞ መብራቱ ሚኒስትሪ ብላችሁ መግባት ትችላላችሁ ዩቲዩብ ውስጥ። እና ኢየሱስ ክርስቶስ ለእኔና ለእናንተ ሞቷል። በእሱ በማመናችን ወገኖቼ፣ በእሱ በመሞቱ ለእኛ ህይወትን አግኝተናል። ሃሌሉያ። የሚበላኝ እነሆ የሚጠጣኝ ደሜን የሚጠጣ ስጋዬን የሚበላ የዘላለም ህይወት አለው አለ ጌታ ኢየሱስ። ይሄ የነገርኳችሁ ቃል ደግሞ አያሰናክልም። የነገርኳችሁ ቃል መንፈስ ነው። መንፈስ ደግሞ ህይወት ይሰጣችኋል አለ። ሃሌሉያ። ዛሬ ወገኖቼ ህይወት የሚሰጠን የእግዚአብሔር ቃል መንፈስ ቅዱስ ነው። የጌታ ስም የተባረከ ይሁን። ስለዚህ የእግዚአብሔር ቃል ስንሰማ መንፈስ ሆኖ ወደ እኛ ህይወት ሲመጣ ህይወት ይሆንልናል። ህይወት ደግሞ ይበዛል ይሆንልናል። ሃሌሉያ። አጋፔ ወይም ደግሞ የእግዚአብሔር ፍቅር ወይም ደግሞ የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ፣ የእግዚአብሔር ህይወት የሆነው ዘዊ ወገኖች የተትረፈረፈ ህይወት በእኛ ህይወት እንዲበዛ እግዚአብሔር ያደርገዋል። ይችላል። ክብር ለኢየሱስ። በአውስትራሊያ ኔሽን ያላችሁ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኢትዮጵያ ምድር፣ በኒውዚላንድ፣ እንደገና በሳውዝ አፍሪካ፣ እንደገና በሱዳን፣ በግብጽ፣ እንደገናም ደግሞ በመካከለኛው ምስራቅ፣ በእስራኤል ምድር፣ በአረብ ምድር ያላችሁ ወንድሞቼ እህቶቼ፣ እግዚአብሔር ሰላም፣ የእግዚአብሔር ጽድቅ በእናንተ ላይ ይሁን። እኔ አውጃለሁ ዛሬ ሰላምን አውጃለሁ፣ ጽድቅን አውጃለሁ፣ ደስታን አውጃለሁ፣ ጥበቃን አውጃለሁ፣ እረፍትን አውጃለሁ፣ በረከትን አውጃለሁ በእናንተ ቤት ላይ፣ በእናንተ ህይወት ላይ፣ በእናንተ ዘመን ላይ፣ በእናንተ እድሜ ላይ፣ በእናንተ ልጆች ላይ፣ በእናንተ አገልግሎት ላይ በኢየሱስ ክርስቶስም ሰላምን አውጃለሁ። በጌታ በኢየሱስም ሰላምን ተቀበሉ፣ ደስታን ተቀበሉ። የእግዚአብሔር ሰላም፣ የእግዚአብሔር ደስታ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ሞገስ በኢየሱስም በእናንተና በልጆቻችሁ ላይ ይሁን። አሜን። ሃሌሉያ። ኢየሱስ ያድናል። ጌታ ሆይ እናመሰግናለን። ዛሬም ደግሞ ጌታዬ ትልቅ ፕሪቪሌጅ ነው በአንተ እግር ስር ደግሞ ለመሆን ለመስማት፣ መንፈስ ቅዱስ ልታስተምረን ከቃለ ስላለህ ተባረክ። ለስም ክብር ይሁን በኢየሱስ ስም አሜን። ዛሬ አንድ የእግዚአብሔር ቃል ይዤላችሁ መጥቻለሁ። ሉቃስ ወንጌል ላይ ታገኙታላችሁ። ምዕራፍ 9 ቁጥር 57 እስከ 61 ድረስ ያለውን አነባዋለሁ። የእግዚአብሔር ቃል እንደዚህ እንላል ይላል። ሃሌሉያ። በጌታ ስም አነባዋለሁ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስ ለቀበሮዎች ጉድጓድ፣ ለሰማይ ወፎች መስፈሪያ አላቸው አለው። ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላው ደግሞ ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ሊሄድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸው እንዲቀብሩ ሙታን ተዋቸው፣ አንተስ ሂደህ የእግዚአብሔር መንግሥት ስበክ አለው። ደግሞ ሌላውም ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም። ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም።
ዛሬ በዚህ ዘመን ወገኖቼ ሰዎች ሁሉ ያስቸገራቸው ነገር ቢኖር የውሃላ የሚወስዳቸው ነገር የዓለም ነገር የስጋ ነገር የቤት ነገር ያገር ነገር የዘመን ነገር የቤተሰብ ነገር የወዳጅ ነገር የጓደኛ ነገር ሰዎችን ከእግዚአብሔር ሐሳብ ከእግዚአብሔር ዓላማ ከእግዚአብሔር መንገድ ሰዎችን ሁሉ ወደኋላ የጎተተበት ዘመን ቢሆን እንደዚህ አይነት ዘመን የለም። እንደዚህ አይነት የከፋ ዘመን የለም። እንደዚህ አይነት የጨለመ ዘመን የለም። እግዚአብሔር ግን ወገኖቼ ወይ ልጁን ኢየሱስን ሲልከን ሃሌሉያ ሲልከው ኢየሱስ ክርስቶስን እንድንከተለው ኢየሱስ ክርስቶስን የህይወት ጀራ የህይወትን ምንጭ እሱ እንድንከተለው ከሱ ዘንድ አብረን እንድንኖር ከርሱ ጋር ህብረት እንድናረግ እሱ የሚለውን እንድናይ እሱ የሚናገረን እንድንሰማ እሱ የሚለን እንድንታዘዝ የእግዚአብሔር ፈቃድ ነው። መጽሐፍ ቅዱሳችን ሲናገር ስለነ ጴጥሮስ ጌታ ኢየሱስ እነሆ አሳ ሲያጠምዱ አያቸው ይላል። ስለዚህ ኖ ተከተሉኝ አላቸው። እነሆ አሳ አጥማጅ አይደለም ሰው አጥማጅ ያደርጋቸዋል ሲሉ እነሆ አባታቸውን ጀልባቸውን ያላቸውን ሁሉ ጥለው ተከተሉት ይላል። እንደገና እነ ዘብዴዎስን የዘብዴዎስን ልጆች አያቸው ይላል። ያዕቆብና ዮሐንስ ተከተሉኝ አላቸው። እነሱም ሁሉ ጥለው ተከተሉ። አባታቸውን መጀልባቸውን ያላቸውን አሳዎችን በሙሉ ጥለው ተከተሉ። ከዛን ጊዜ ጀምሮ ወገኖቼ እውነተኛ የእግዚአብሔር ሰራዊት ነው ለጌታ ኢየሱስ ክርስቶስ ከሞት ድረስ የታመኑ ጀግኖች ሆኑ። ክብር ለኢየሱስ። እነዚህ ሰዎች ናቸው ወንጌል ለኛ የሰበኩልን። እነዚህ ሰዎች ናቸው ወገኖቼ ለኛ ለእናንተ ወገኖቼ በረከት የሆኑልን። የጌታ ስም የተባረከ። የሚከተል እስከ ፍጻሜ ድረስ ወገኖቼ እግዚአብሔር ከእርሱ ጋር ይሆናል። ጌታ ኢየሱስ ክርስቶስ ራሱ ደጋግሞ የሚናገረው ወገኖቼ ደጋግሞ የሚናገረው በወንጌሉ ላይ ይሄንን ቃል ነው። ምን ብሎ ነው የሚናገረው? ጌታ ኢየሱስ ደጋግሞ የሚናገረው ቃል አለ። ምን ብሎ ነው የሚናገረው ብንል እንደዚህ ብሎ ነው የሚናገረው፣ ማንም ሊከተለኝ የሚወድ ቢኖር በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። መከተል መልካም ነው፣ ነገር ግን ራስን መካድ ይጠይቃል። ከዛ በፊት ግን መካድ የሚገባን የራሳችን ነገር ልንክድ፣ ማንኛውም ነገራችን ክደን ልንከተለው ጌታ ይፈልጋል። ለምን? ሙሉ ነገራችን እንድንከተለው ይፈልጋል። ሙሉ ነገራችን ጥለን ኢየሱስ ሁሉ ነገር ሞልቶናል። ሃሌሉያ ኢየሱስ ያድናል። አዎ ኢየሱስ ክርስቶስ መከተል ዋጋ ቢያስከፍልም ግን ለክብር ነው። ግን እንዳይጎተን ነው፣ ከህይወት እንጀራ ከህይወት ምንጭ እንዳንጎል ነው። ለዛ ነው ጌታ ኢየሱስ በፍጹም ልባቸው በፍጹም ሐሳባቸው በፍጹም ኃይላቸው ሰዎች እንዲወዱት እንዲከተሉት ጌታ ይፈልጋል። ለዛ ነው ጌታ ኢየሱስ ወደ ጠበበው በር ለመግባት ተጋደሉ ብሎ በማቴዎስ ላይ ይናገራል። ተጋደሉ። ለምን? ብዙ ሰዎች ለመግባት ይፈልጋሉ ነገር ግን አይችሉም። ለምን? መግቢያው ቀጭን ነው፣ መንገድ ነው። ፈቃድን ይዛ አትገባ። ስጋ ምኞት መሻት ይዛ አትገባ። የሀገርን ነገር ይዛ አትገባ። ራስን ምኞት ይዛ አትገባ። ስለዚህ የኔን ፈቃድ ነው ይዘ የምትገባው። ስለዚህ በዚህ በር ደግሞ ለመግባት ተጋደል ይላል ሐዋርያ ጳውሎስ። ራሱ እንደሚገባ አድርገን ባንታገል ይላል፣ እንኳን ለመግባት እንደሚገባ አድርገን ባንታገል የድሉን አክሊል አናገኘውም ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሲናገር። ስለዚህ አንተ ግን እንደ ኢየሱስ ክርስቶስ በጎ ወታደር ሆነ መከራ ተቀበል፣ ሁሉ ነገር ጥለ ተከተል። ስለዚህ እንደ ኢየሱስ ጨካኝ ሁን፣ እነሆ ቆራጥ ሁን። ጌታ ይመስገን ወገኖቼ፣ ስንቆርጥ እግዚአብሔር ከኛ ጋር ይመጣል። እግዚአብሔር ከኛ ጋር ስራውን ይሰራል። የእግዚአብሔር ዓላማ በእኔና በእናንተ ላይ ይፈጸማል። እግዚአብሔር ያለልን ለህይወት፣ እግዚአብሔር ያለልን ለከፍታ፣ እግዚአብሔር ያለልን ለበረከት፣ ለብዙ ትውልድ ወገኖቼ የምንሆነው ከዛ የተነሳ ነው ወገኖቼ። ወይ ብዙ አባቶቻችን በዚህ ምክንያት መከራ ተቀብለዋል፣ ዋጋ ከፍለዋል። ኤልያስ የተባለ አንድ ሰው ነበረ ይላል መጽሐፍ ቅዱስ ሲናገር። ሁሉን ጥሎ የተከተለ ሁሉ ነገር የነበረው ኤልሳ የሚባል ሰው ነበረ። ስለዚህ ኤልያስ ምን አደረገ ይላል? ጌታ ምን አለው? እነሆ ትቀባዋለህ፣ በአንተ ፋንታ እንዲሆን ኤልያስን ኤልሳን ትቀባዋለህ ባለው ጊዜ ሄደና ወገኖቼ ወይ 12 ጥማድ በሬዎች ነበሩት ይላል እና በጣም ባለጠጋ የነበረ ገበሬ ነው። ስለዚህ ይህን ሰው ሄደና መጎናጸፊያውን ጣለበት ይላል አንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ እንደዚህ ብሎ ይናገር። ከዚያን ሄደ ይላል የሳፋጥን ልጅ ኤልያስን ኤልሳን በ12 ጥማድ በሬዎች ሲያርስ እርሱም ከ12 ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹን ተወ፣ ከኤልያስ በኋላ ሮጠ እንሆ ብሎ ተናገረ። ከዛም በኋላ ምን አለው ይላል? ከዛ በኋላ እነርሱም ዘንድ ተመለሰና ሁለቱም በሬዎች ወስዶ አረዳቸው ይላል። ስጋቸውን በበሬዎቹ እቃ ቀቀላቸው፣ ለሕዝቡ ሰጠ፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለው ጀመረ። ሁለተኛ ላይመለስበት ያንን በሬው እነዛ ሁሉ ሞፈር ቀንበሩን በሙሉ ሰባብሮ ሕዝቡን ካበላ በኋላ ከዛ በኋላ ኤልያስን ተከተለ። ወገኖች ኢየሱስን የምንከተለው እስከ ፍጻሜ ድረስ ነው። ኢየሱስ የምንከተለው አውስትራሊያ እስከሚያገባን፣ አሜሪካን እስከሚያገባን፣ ወይም ከስደት ስለሚያወጣን፣ ወይም ከኢትዮጵያ ስለሚያወጣን አይደለም የምንከተለው። ኢየሱስ የምንከተለው እነሆ የዘላለም ህይወት መንግስት ስለሚያወርሰን ነው። ሃሌሉያ! ለዘላለም ነገር ነው የምንፈልገው። ለዛ ነው እናንተ መሄድ ትችላላችሁ አለ። 70 ደቀ መዛሙርቶች ነበሩ ወገኖች፣ እንዳይሄዱ ወደፊት ያደረጋቸው ነገር ነበረ። ለምን? ይህስ የሚያስጨንቅ ንግግር ነው አሉ።
ሄደው ሄደው ተአምራት አድርገው በስሙ አብረው አገልግለው ብዙ ዘመን ቆይተው ብዙ ነገር በልተው ጠጥተው መጨረሻ ኢየሱስ ክርስቶስን ተውት። 70 ደቀ መዛሙርት ተተውት ሄዱ ኢየሱስን። እናንተ ምን ትፈልጋላችሁ ያላቸው ጌታ ኢየሱስ እነሆ 12ቱ ናቸው። እነሆ ጌታ ወደ ማን እንሄዳለን? ምክንያቱም ምን ከተለው ሁሉ ጨለማ አለበት፣ እነሆ ሪስክ አለበት፣ እነሆ ህይወት የለበትም፣ እነሆ ጨለማ ነው። ሰዎችን ብንከተልም የሚወስዱን ወደ ሲኦል ነው። አንተ ግን የዘላለም ህይወት ቃል አለ። አንተ ግን ረፍት አለ። አንተ ጋር ሰላም አለ። አንተ ጋር ረፍት አለ። ምንም እንኳ ባይገባን አሁን ግን አንድ ቀን ግን ይገባናል። የህይወት እንጀራ አንተ ነህ። የህይወት መንፈስ እንዶ ተሰጠናል። አዎ ስጋዬን ያልበላ ደሜን ያልጠጣ ይሄ ያሰናክልማል። እኔ የምሰጣችሁ ቃሌ ነው፣ መንፈሴ ነው። መንፈሴ ይሄ እነዚህ ገባቸው። ግን ከእናንተ አንዱ ዳብሎስ ነው። እናንተ 11ዎች ናችሁ። እኔ ነኝ መረጥኳችሁ። ጌታ ይመስገን። ሃሌሉያ። ስለዚህ አንተ እንከተልሃለን። እስከ መጨረሻው ድረስ ተከተል ኢየሱስ። አስከበሩት፣ አስከበሩት። ለብዙዎች በረከት ሆኑ። ለምድር ሁሉ ለኛ ሁሉ በረከት ሆኑ። መሰረት ጥለውልን ሄዱ። እነዚህ አባቶች ዛሬ በሰማያት እነው ከብረውና ደምቀው ይኖራሉ ከጌታ ጋራ። የእግዚአብሔር ስም የተባረከ። ዛሬ ወገኖቼ ጌታ ኢየሱስ ክርስቶስን እስከ ሞት ድረስ እንድንታመንለት እግዚአብሔር ይፈልጋል። ለዚህ ነው በዚህ ባነበብነው ክፍል ላይ የምንመለከተው 3 ሰዎች ናቸው። የ3 ሰዎችን ህይወት እንመለከታለን። አንዱ ያለኝን ሁሉ ጥዬ እከተላለሁ ያለ አይደለም። አንዱ መንገድ ላይ አግኝቶት ነው ጌታ ኢየሱስ እነሆ ሁሉን እከተላለሁ አለው። ወደምትሄድበት ሁሉ እሄዳለሁ እከተላለሁ፣ ምክንያቱም ካንተ ጋር መኖር ይሻለኛል ከዚህ በችግር ከምስ። እሱ ሶርሱን የፈለገው በምድር ላይ ከኢየሱስ ክርስቶስ ጋር እንዲካፈል ነበር። ኢየሱስ ደግሞ ምንም የሌለኝ ሰው ነኝ፣ ብርና ወርቅ ቤት ንብረት እንዳትጠብቃል፣ ምንም የለም። ወፎች እኮ ጎጆ አላቸው፣ ቀበሮች እኮ ጉድጓድ አላቸው፣ እኔ እኮ ምንም ነገር የለም። ሁለተኛው ደግሞ ተከተለኝ እያለው መለኮታዊ ጥሪ እያለው እንብየናል። ምንድን ነው ምክንያት ያቀረበው? አባቴን እናቴን እቀብር ዘንድ እነሱ ገና አርጅተው እነሱ ገና ሸምግለው ከዛ እስከሚሞቱ ከሞቱ በኋላ ቀብሮ ከዛ ሀዘን ተቀምጦ ከዛ ሰዎችን የሰማንያ የአርባ እያበላ ቆይቶ ካረጀ በኋላ ሊመጣ ነው የፈለገው ኢየሱስ ነው ወይ? አንተ ግን ሙታንን ተዋቸው፣ ሙታን እንዲቀብሩ ተዋቸው ሙታን። አንተ ሲደ የእግዚአብሔር መንግስት ስበካል። ጥሪ ያለው ሰው ወገኖቼ ወይ ኢየሱስን እየተከተለ የእግዚአብሔርን ቃል ይሰብካል፣ ያስተምራል፣ ይመሰክራል ኢየሱስ። ሶስተኛው ደግሞ ሌላው ምን አለ? ጌታው ይከተላለዋል፣ ነገር ግን አስቀድሜ ከቤቴ ሰዎች እንደሰና ብትፈቀድልኝ። ገና ፕሮሰስ ሊያረግ ነው የመጣው። ኢየሱስ ምን አለ? እነሆ ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ምን ማለት ነው እርፍ? ወገኖቼ ገበሬዎች፣ እኔ ገበሬ ነበርኩ በአንድ ወቅት ላይ። እርፉን ይዛችሁ ወደፊት ካላያችሁ እነሆ እያረሳችሁ እነዛ ከብቶች ወይም በሬዎች እየሄዱ እያረሱላችሁ ካልተከተላችኋቸው የሚገቡት ገደል ነው። ከዛም ደግሞ እርሻው እንደሚገባ አይደለም የሚታረሰው ወደኋላ ከተመለከታችሁ። ምክንያቱም አለው በእርሻው መካከል ልክ መስመር ሰርታችሁ ነው የምትሄዱት። መስመሩን ካልጠበቃችሁ በሬዎች ይፋንናሉ። ከዚህ የተነሳ ብዙ መጓደል ይሆናል። ኢየሱስም አለ እኔን ይዛችሁ ሌላ ነገር መጨበጥ አትችሉም፣ ሌላ የዓለምን ነገር መስራት አትችሉም። እኔ ካለሁ እኔ በቂ ነኝ። ሃሌሉያ። ኢየሱስ ያለው ሁሉ አለው። ኢየሱስ ያለው ወገኖቼ ሁሉ አለው። ስለዚህ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ለእግዚአብሔር መንግስት የተገባ እነማን ናቸው ታዲያ? የእግዚአብሔር መንግስት የሚወርሱ ወገኖቼ የቆረጡ ሰዎች ናቸው። ህይወታቸውን እስከ ሞት ድረስ የቆረጡ እስከ ሞት ድረስ የታመኑ እግዚአብሔርን የሚያገለግሉ በእውነትና በመንፈስ በጽድቅ ጌታን የሚፈልጉ። ስለዚህ በዚህ ዘመን ወገኖቼ ልባችን ከከጀለበት ነገር፣ ልባችን ወደኋላ ከሚጎትተ ነገር፣ ከዚህ ዓለም ነውር ከሆነ ነገር፣ ትዳር ከሚባል ነገር፣ ከሚጠላለፍ ነገር፣ ትዳር አናግባ ማለት ሳይሆን ነገር ግን ከሚያጠላልፍ ከዚህ ዓለም ነውር ሁሉ እግዚአብሔር ራሳችን እንድናወጣ ይፈልጋል። መንፈስን ነፍስን ስጋን ከሚያረክሰን፣ እንደገና የእግዚአብሔር ቃል እንዳንጸልይ እንዳናነብ ከሚያደርገን፣ እንደገና እንዳናገለግል ከሚከለክለን፣ ከነዚህ ሁሉ ራሳችን ወጥተን ወገኖቼ ኢየሱስ ክርስቶስን መከተል ይገባናል። ዛሬ ብዙ ወንድሞቼና እህቶቼ በእግዚአብሔር ቤት አለን። ዛሬ ልባችን ምንድን ነው ያከበደው? ዛሬ ወደኋላ የሚጎተተ ምንድን ነው? ተስፋ የሚያስቆርጠ ምንድን ነው? ዛሬ ወገኖቼ ተስፋ ልንቆርጥ አይገባንም። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። ሃሌሉያ። ዛሬ የሚረዳን ከኛ ጋር ያለ እነሆ እስከ ፍጻሜ ድረስ የሚያጸና የታመነ ነው። ጌታም ከክፉ ነገር ሁሉ ይጠብቃቸዋል ብሎ ይናገራል። ጌታም ምን ያደርጋል? በሁለተኛ ተሰሎንቄ ምዕራፍ 3:3 ላይ የሚናገር አንድ ቃል አለ። እሱን ተናግሬ እጨርሳለሁ። የእግዚአብሔር ስም የተባረከ ይሁን ለዘላለም አሜን። ኢየሱስ ክርስቶስ ያድናል። ብቻውን አዳኝ፣ ብቻውን ፈዋሽ ኢየሱስ ነው። ሃሌሉያ። ነገር ግን የሚያጸናችሁ ከክፉ የሚጠብቃችሁ ጌታ የታመነ ነው። ነገር ግን ምን የሚያደርጋችሁ? ከክፉ የሚጠብቃችሁ ከዛስ
እግዚአብሔር የሚያጸናችሁ ይሆናል። ጌታ ያጸናችኋል ነው የሚለው። ከክፉም ይጠብቃችኋል። ጌታ ታማኝ ነው የሚለው መጽሐፍ ቅዱስ ይናገራል። ስለዚህ ጌታ የታመነ ነው። አንቺን የጠራ አንተን የጠራ ወንድሜ በጌታ በኢየሱስም ጸጋ ይብዛልህ። በጌታ በኢየሱስም ጽና። ልብህ በጌታ ይጽና። በእግዚአብሔር ተደገፍ። በእግዚአብሔር ተደገፊ። እግዚአብሔር ካንቺ ጋር ከሆነ ማንም ይቃወምሽ የለም። ኢየሱስ ክርስቶስ ጌታ ነው። እሱን ይያየን እንከተለዋለን። ኢየሱስ ክርስቶስን ተመልከቱ ይላል የዕብራውያን ጻፊ ምዕራፍ 12 ላይ ሲናገር ኢየሱስ ክርስቶስን የሞተልን ጌታ የጠራን ጌታ እንድንመለከት ነው የዕብራውያን ጻፊ ይናገራል። ኢየሱስ ክርስቶስን ተመልከቱ። ኢየሱስ ክርስቶስን ተመልከቱ። የእምነታችን ጀማሪና ፈጻሚው። ሌላ እንመልከት ወገኖቼ። የሚያሰናክልን ሰዎች አንመልከት። ግራ ቀኙን ግራ የሚያጋቡ ሰዎች አንመልከት። ኢየሱስ ነውር የለበትም። ኢየሱስ ነቀፋ የለበትም። ኢየሱስ ክርስቶስ ድል ነስቶ የተነሳ ጌታ ነው። ኢየሱስ ክርስቶስ ጀምሮ የጨረሰ ጌታ ነው። ስለዚህ እሱን እንመለከታለን። እሱ ደግሞ ፍጻሜያችን ያሳምረዋል። ኢየሱስ ክርስቶስ ያድና። ጌታ ይባርካችሁ ባላችሁበት። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። ስለ ቃልህ ተባረክ። ስላስተማርከን መንፈስ ቅዱስ እህቶቼ ወንድሞቼ ላንተ አደራ ሰጣው። እስከ ፍጻሜ ድረስ አጽናቸው። ሁላችን ጸጋ አብዛልን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ሰላም ሁኑ።